የአማራ ልዩ ኃይልን ስም ለማጠልሸት ከውስጥም ከውጭም የተደራጁ ኃይሎች በርካታ መሰረተ ቢስ ወሬዎችን ከፌስቡክ እስከ እንደራሴ አባላት ያነሳሉ። የአማራ ልዩ ኃይል መነሻው አማራ ይሁን እንጂ መዳረሻው ኢትዮጵያ መሆኑን ያልተዋጠላቸውና አገርን ለማፈራረስ ያልተመቻቸው ጸረ ኢትዮጵያ ኃይሎች የልዩ ኃይሉን ሥራውን የምህር ብቻ አድርገው ያነሳሉ። ብዙዎች ጠበው ሊያጠቡን ብዙዎች አንሰው ሊያሳንሱን ከኢትዮጵያዊነት አውርደው ወደ መንደር ሊያሰልፉን ይሞክራሉ። ለነዚህ እናንተ መልሳችሁ መሆን ያለበት ወግድ እኔ ከኢትዮጵያ ልጅ ካማራ ማህፀን በወጣም የሁሉም ኢትዮጵያውያን አርበኞች ልጅ ነኝና ኢትዮጵያን ለሚደፍር በየትኛውም ቦታ ተሰልፋለሁና አታጥበኝ አንሰ አታሳንሰኝ በሏቸው። አማራ ልዩ ኃይል አላማው በብሔር ብቻ የታጠረ ከሆነ የተነግጁንታ ሀገርን ለማፍረስ የሀገር ባለውለታ የሆነውን የሀገር መከላከያ ሰራዊት ከጀርባው በክህደት ሲወጋው ደርሶ ለምን ታደገ? ለዚህም የመስክርነት ቃሉ ይህ ነው። ልዩ ኃይሉ ምንሻውም ህዝባችንም ከመከላከያ ጎን ሆነው ትልቅ ስራ እየሰሩ ነው ያለው። የተነግ የጥፋትና የክህደት ቡድን በሀገር መከላከያ ሰራዊታችን ሰሜን ዝና የአማራ ክልል ዝና መንግስት ላይ ጥቃት በማድረስ ያለመውን የከንቶች ምኞት የአማራ ልዩ ኃይልና ሚሊሻ ከሀገር መከላከያ ሰራዊታችን መከታ ደጀን በመሆን ሊፈጠር የሚችለውን ሀገራዊ ቀውስ መታደግ ችሏል። በዚህ አኩሪ ተጋድሎ የአማራ ክልል ዝና መንግስት ብቻ ሳይሆን መላው የኢትዮጵያ ህዝብና የፌደራል መንግስት እውቅና የሰጠ ሲሆን እንደ ሀገርም ያለን ተደማጭነትና ሚና የጎላ መሆኑን ላረጋግጥላችሁ ወዳሉ። የአማራ ልዩ ኃይል መክቷል። መከላከያ ራሱን እስከሚያዘጋጅ ራሱ እስከሚደርስ መክቶ ኢቭን የማጥቃት እርምጃ ውስጥ ገብቶ ብዙ ቦታዎችን አስለቅቋል። የአማራ ኃይል በወያኔ ታግተው የነበሩ የመከላከያ ኃይሎችንም አስለቅቋል። የአማራ ልዩ አማራ ልዩ ኃይል ላይ ያለው ተስስራችን በጣም አሪፍ ነው። ከመጣንበት ጀምሮ ከወልዲያ ጀምሮ ነው የተቀበሉን። አቀባበላቸው ማሪፍ ነው። አማራ ልዩ ኃይልና ሚሊሻ ከኛ ጋር እኛ ከገባን ጀምሮ ዛሬ 11ኛው ቀኑ ነው። ከዛን ጊዜ ጀምሮ ለኛ እነሱ የሚያደርጉ ቅብብሎች ከኛ ጋር ያለው ትስስር ከኛ ጋር ያለው አቅርቦትም ጭምር ያደርጉ ያለው አማራ ልዩ ኃይልና ክንድም በተለይ የክልሉ መንግስት የሚያደርገው ድጋፍ በጣም እጅግ ደስ የሚያሰኝ ነው። በተለይ የኢትዮጵያ ሕዝብ ሁሉ ለዚህ ግዳጅ ሆይ ብሎ ተነስተዋል። ይህ ግዳጅ እስከ መጨረሻ ድረስ እንገባጣለን ብለን አስባለን። አብዛኞቻችን ጓደኞቻችን ናቸው። ለዚህ ስራ በጋራ እንድንሰራ ተግባብተን ምን ማድረግ እንዳለብን ወደፊትም አጠቃላይ ነገሩን ጨርሰን ተቀምጠናል። ምንም ችግር የለም። ቅንጅታችን በጣም በአማረና ደስ በሚል ሁኔታ በመደጋገፍ እና የጋራ ተልእኮ በመፈጸም የተቀናጀ እንደሆነ ነው መግለጽ የምፈልገው። ለአማራ ክልል ልዩ ኃይልና ለአገር መከላከያ ሰራዊት ትልቅ ምስጋና አለኝ፣ ትልቅ ክብር አለኝ። ለእነሱ ፈጣሪ ይደግፋቸው። እነዚህን ጭቁን ታስረው ተገርፈው ለኖሩ ማህበረሰቦች በዚህ ሰዓት መድረሱ በጣም ደስ ይላል እና ለአማራ ልዩ ኃይል በተለይ በጣም አድርጌ አከብራለሁ። የአማራ ልዩ ኃይልና የኢፌድሪ መከላከያ ሰራዊት አሁንም ቢሆን ምንም ኮሽታ ሳያሰማ ህዝቡን በድል በሰላም በነጻነት እንደዚህ ማንቀሳቀሱ በእውነት በእግዚአብሔር ስም በጣም አመሰግናለሁ። የአማራ ልዩ ኃይል በዘር በጎሳና በብሔር በሃይማኖት ተከፋፍሎ ለመስራት የማያልም የሀገር ዋልታና ማገር ሁልጊዜም በእውኑና በህልሙ ከፊቱ የሚታየው ኢትዮጵያ ናት። የአማራ ልዩ ኃይል ፖሊስና ሚሊሻ ሀገርን የማይከዳ ከአባቶቹ ከእነ ምኒልክ፣ በላይ ዘለቀ፣ አጼ ቴዎድሮስ፣ አጼ ዮሐንስ፣ አሉላ አባ ነጋ፣ እቴጌ ጣይቱና ከሌሎችም ለሀገር ባለውለታ ከሆኑት አባቶች ሀገርን ለጠላት አሳልፎ ያለመስጠት ታሪክን የወረሰ ይህንንም በተግባር የሚያሳይ በኢትዮጵያዊ አለት እየተመሰረተ ነው። በትክክልም ጀግና መሆናችሁን በትክክልም ከአማራ እናት ማህፀን የወጣችሁ መሆናችሁን የነ ቴዎድሮስ የነ በላይ የነ ምኒልክ ልጆች መሆናችሁንና በአርበኝነት ተጋድለው ደግሞ የነ አሉላንም የነ ኡመር ስመትርንም የነ አባ መላንም ታሪክ የወረሳችሁ የኢትዮጵያ ልጆች መሆናችሁን ለአንድ አፍታም
ሳታወላውሉ አስተምሯቸው። አደዋ የክብር ማምሻ፣ የጠብ የግፍ ማርከሻ፣ የቂም የቁጣ ማስታገሻ፣ የበደል የንዴት መርሻ፣ የመበታተን መድኃኒት፣ የመለያየት መፈወሻ። አደዋ የአፍሪካ ኩራት፣ የጥቁር ሕዝብ መሰረት፣ የነጻነት እንቅስቃሴ ጠንሳሽ፣ ለእኩልነት ምሳሌ ሆነሽ። አደዋ የጀብድ መዳብር፣ የታሪክ ዋሻ። ይኸው ከፊትሽ አልፈዋል በርበራና ዳህላክ፣ መቀላ አምባላጌ፣ አሰብ ምጽዋ፣ ታጁራና ዘይላ፣ ጉራና ጉንደት፣ መተማና ሳይት። አንቺ ግን ይኸው ድል አደረግሽ፣ አመታትን አልፈሽ ተስፋንም ሰንቀሽ፣ ማንም አልቀደመሽ ይኸው ብኩርናሽ። አድዋ ሲነሳ እምየንጉሱ ህብረትን ጥንስሱን ከየት አመጣኸው? አሉላ አባ ነጋስ ድንበሬን አልሰጥም እምብኝ ማለትን እንዴት ተረድተኸው? ምን ተራራው ቢገዝፍ ሸለቆ ቢጠልቅም፣ በሾህ ብንደማ በእንቅፋት ብንወድቅም፣ የመድረስ ተስፋ እንጂ መንገደኛን አድክሞት አያቅም። መድረሻችን ድል ነው የእኛም ሀቅም። ባቡርም ተጫነ ስልክም ተነገረ፣ ይሄ በማን ጊዜ ተደርጎ ነበረ? የሀበሻው ንጉሥ ምኒልክ ነቢይ ነህ፣ ኃላፊውን ትተህ መጪውን ታውቃለህ። እምየን ስፍስፉ እምየና ቶዱ፣ አንተ ባለፍክበት አንተ በሄድክበት ያልፍልናል ስንል ስንቶቹ ነጎዱ። ስንቶቹ ደግሰው ከፋፍለው ሲቆርሷት፣ ከባርነት መንገድ ካውሪዎቹ ግዛት፣ ትልቁ ምኒልክ ነግሶ ነፃ ወጣት። እናማ ከድል ማግስት ምን ተሰማሽ አድዋ? ክብር ልክ አግኝቶ ጀግንነት ተቀርቶ፣ አንድነት ኃይል ሆኖ ጦቢያዊነት ገኖ፣ ከፍ ብሎ ረቆ ደምቆ፣ ሀገር ወዳድነት ሰደድ ሆኖ ጠልቆ፣ ጠላት ማቅባየበት በዚያ በምድርሽ ላይ ሲበረክትበት፣ የወንድም ደም ሲቃይ፣ ምን ተሰማሽ አድዋ? ምን ተሰማሽ አደይ? ድሉ ነው በደሉ ፊትሽ ድቅን ያለ፣ የሚታይሽ ጎልቶ ዝናሽ እንዳዘለ፣ ድል በአንድነት እንጂ በጉራ እንደሌለ። ምን ተሰማሽ አድዋ? ያሳየሽበቱ ለባዕድ በብርቱ፣ ሰው የተገበረብሽ ከነ ማንነቱ፣ የሀገር ፍቅር ጥግ፣ የማንነት ጥብቀት፣ መድረሻው መለኪያው የተገለጠበት። ምን አለ ምድርሽ? ምን ተሰማሽ አንቺስ? ትናንት የሞተልሽ ዛሬ ሲጋደል ሲታመስ፣ ተማምሎ እንዳልቆመ ለአንድ ኢትዮጵያዊነት፣ ተካክዶ ሲገኝ ለአንዲት ጎጥ ማንነት። ምን ተሰማሽ ይሆን? አመታት ቆጥሬ ከሀያላን በላይ ራሴን አስከብሬ፣ መታገል ሲገባይ ታሪኬን ሀቄን ለመጠበቅ፣ የኋልዮሽ ሂዶ ከእህት መተናነቅ፣ ከእናት ማተብ መስረቅ። ምን ተሰማሽ አድዋ? የኋላ ደጀኖች የጀርባ አጥንቶችሽ፣ ትዛሎሽ ጣርቄ ዛሬ ቢኖሩ አልሽ፣ ሰሜን ደቡብ ሳይል ምስራቅው ምዕራብሽ፣ ተተራምሶ ብታይ አንድ ማድረግ ቢያሻሽ። ንገሪ ግድ የለም እኔም አውቀዋለሁ፣ በዕለተ ዝክርሽ ላይ ደም እንደተቀባው፣ በገዛ ምድርሽ ላይ ወገኔን እንደገፋው፣ ገመናዬን ሁሉ ፀሐይ እንደሞቀው፣ ጠላት መዝጊያ በሬን እንደቆፈቆፈው። አይጠፋኝም ላይ ላዩን አድዋ አድዋ፣ ውስጥ ውስጡን ግን ዋ ዋ የሚል እያልኩኝ እንዳለሁ እንዲሁ ለይስሙላ፣ ታሪክ እንዳልሰራው በታሪክ ምባላ፣ ሙት ወቃሽ ሁኖ ቀር ዘመነ ተላላ። እናማ አድዋ የምን ውደሳ? አሜን በይ ልርገምሽ ርግማኔ የትዶ። አንቺ የዛን ዘመን የህብረት መገለጫችን፣ አንቺ የዛሬ የልዩነት መፈጠሪያችን፣ ሰፊው ህዝብ ለአንድነት እንዳልወደቀብሽ፣ የአብራክሽ ክፋዮች መከፋፈልን ሰበኩብሽ። አንቺ ጡት ነካሽ ፈጣሪ ምድር፣ የወለድሽው ፍሬ አያፈራ፣ ብኩርናሽ አያድግ አይቀደስ፣ የሚወለደው የደም እንባ አረጋጭ ሁኖ ከፈጣሪው ሚጋጭ። አድዋ አንቺ ጋለሞታ፣ የህዝባችን አጥንት ያልመለስሽ ውለታ። እናማ አሜን በይ አሜን በይ፣ ትውልዴን ልርገመው ራሴን ልርገመው። እኛ የአንቺ ልጆች ተወልደን መካኖች፣ ነፃነትን ትተን ባርነት ናፋቂ እንገዛ ባዮች፣ ገብረሽ ድንግል መሬትሽን ለርኩሳት አርካሾች፣ ያለን የሚመስለን በቁማችን ሟቾች፣
መካን ትውልዶች ነን። ወርቅ አድርጉ ሲሉን ሰንሰለት ያማረን ነፃነት ተሰጥቶን ባርነት የለመን አረ እንዴት ሆኖ ነው ብሩህ ማህፀንሽ ክፋትን አርግዞ ገለባን የሰጠሽ ይዘከር ይዘመር ለትውልድ ታሪክሽ ይታወሱ ጀግኖች ይጎሰም ነጋሪት በነጭ ላልተገዙ ያስቀሩ ባርነት ታሪክን የጻፉ በደምና ባጽንት በተለይም በአገራችን በተለያዩ አካባቢዎች አማራ ተኮር ግድያዎች መፈናቀሎችና ዘረፋዎች በተደጋጋሚ የሚከሰቱት ለምን ይሆን? የጥያቄ መልስ ያልተገኘለት ቢሆንም አሁን በተደጋጋሚ ኢትዮጵያ የሁሉም ሰው ሆኖ ለተፈጠረ ይቅርና ለእንሰሶች መኖሪያነት ምቹ ሀገር መሆኗን የሚያምኑ የሀገር መፍረስን ላፍታም ማየት የማይፈልጉ የአማራ ሰላም አምባሳደሮች በተደጋጋሚ ለመንግስት የሰላም ጥሪ ያቀርባሉ ያሰማሉ። እኛ ኢትዮጵያ እንድትኖር እንፈልጋለን። ኢትዮጵያ መኖሯ ለማንም ስለሚጠቅም ኢትዮጵያ በኢትዮጵያ መኖር ውስጥ ኢትዮጵያውያን አባቶቻችን የከፈሉትን ዋጋ ስለምንሰጠው ስለዚህም በምትሰሩበት ሁሉ ከመከላከያ ኃይል ከፌደራል ፖሊስ ጋራ ስለምትገናኙ የናንተ ተልኮ ከነሱ የተለየ አይሆንም። ልዩነቱ ምናልባት እናንተ የምትሰማሩት በአማራ አስተዳደር ስለሆነ ምናልባት በዛካይ ካልሆነ በስተቀር ተግባራችሁና አመለካከታችሁ ግን ከኢትዮጵያ መከላከያ ሰራዊትና ከኢትዮጵያ ፌደራል ፖሊስ የተለየ ስላልሆነ የነሱ ተልኮ ተልኳችሁ ነው የኛም ተልኮ የነሱ ተልኮ እንዲሆንና ኢትዮጵያ ተከብራና ታፍራ ለዘላለም እንድትኖር ጠላቶቿ በጀመሩት መንገድ መጨረሻቸው እንዲሆን አደራ ማለት ፈልጋለሁ። የአማራ ልዩ ኃይልም ሀገርን ለማዳን በተሰጠው የተለያዩ ግዳጆች ውጤታማ በመሆን ሀገርን ከመበታተን መታደጉ የማይካድ ሀቅ ነው። የአማራ ልዩ ኃይል ለአማራ ሕዝብ ብቻ ሳይሆን ለመላው ኢትዮጵያ አንድነት የቆመ ሀቀኞችን የሚጠብቅ ሴረኞችን የሚያስተምር የጀግና ስብስብ ነው። የአማራ ክልል ልዩ ኃይል የተመሰከረለት ጀግና ልዩ ኃይል ነው። እኔ ብቻ አይደለሁም የምመሰክርለት የኢትዮጵያ ሕዝብ የአማራ ህዝብ መላው የሀገራችን ብሔር ብሔረሰቦች አድናቆታቸውን የገለጹለት ልዩ ኃይል ስለሆነ የዚህ ልዩ ኃይል አባል በመሆናችሁ ከኩራትም በላይ ኩራት ነውና በድጋሚ እንኳን ደስ አላችሁ። የአማራ የጸጥታ ኃይል የፌደራል ይመስ የጸጥታ ኃይል ያከብራል፣ ይወዳል፣ ራሱን የዛ አካል አድርጎ ያያል። ይህንን ሁሉም ሰው መገንዘብ አለበት። የአማራ ልዩ ኃይል ማለት የኢትዮጵያ ልዩ ኃይል ማለት ነው። ይህን ማንም ሊገነዘብ ይገባል። በኢትዮጵያዊነት መንፈስ ነው ውጊያው የሚካሄደው። የወጣው ከአማራ ህዝብ ቢሆንም የተደራጀው በአማራ ክልል ቢሆንም አስተሳሰቡና ድርጊቱ ግን ኢትዮጵያዊነት ነው። ይህ የአማራ ልዩ ኃይል የሚያደርገው ጦርነት የአማራን ጦርነት ነው፣ የኢትዮጵያን ጦርነት። አሁንም ባለው ወቅታዊ ሁኔታ በትግል ብዙ ድካም ብዙ ልፋት አድርገን ድል አድርገናል። ያ እንደ አማራም ሳይሆን እንደ ኢትዮጵያ የምናስበውና ኢትዮጵያን ከብዙ ነገር ታድገናል። አሁንም ደግሞ በትግልም ሳይሆን በህጉ በስብና ባለው በኢትዮጵያዊነታችን ለወደፊቱ እንድንቀጥል ነው እኛ ይህን ስልጠና የወሰድነው። ሁሉም እዚህ ያለ ሰራዊት ራሱ እንደተመታ ነው የቆጠረው፣ ያልተሰማው የለም። ስለዚህ ለግዳጁ አንድ ስንቅ የሆነና የእኛን ወንድም የእኛን ወገን ለትግራይ ሲያለማ ሲሰራ ድንጋይ ፈልጦ ቤት ሲገነባ የነበር ሰራዊት ነው የተመታው። ምንጊዜም ይችን አገር ለማጥፋት ቆርጦ የተነሳ ሲሰራም የኖረ አሁንም ለዚህ በርካታ ስራዎች ሰርቶ ይህን አገር ለማፈራረስ አቅዶ ተነስቶ የሰራ ስራ ነው። ዝሮ ዝሮ ይሞክር ይሆናል፣ አይሳካም። ኢትዮጵያም አንድ ሆና ትቀጥላለች።
አማራ ላይ በተሳሳተ ትርክት የሚደረጉ ዘመቻዎችን በመቀበል የተነግ ጁንታው ሐሳብ በመቀበል ሀገርን ለማፍረስ የሚሯሯጡ ኃይሎች ከድርጊታቸው እንዲቆጠቡ የአማራ ክልል በጽኑ እምነት ይታገላል። ጅግናዊ መከላከያ ሰራዊታችንና ከፌደራል ፖሊስ ኃይላችን ጋር በመሆን የሀገሪቱንና የክልሉን ጸጥታ ለማስከበር እንጂ ጡንቻችን ለማሳየት እንዳልሆነ መታወቅ መቻል አለበት። አንዳንዶች ለኛ የሚሰጡን ስም የተዛባ ስም ስለሆነም ተገቢ ባልሆነ መንገድ የሚተነኩሱንን ኃይሎች ተገቢ ባልሆነ መንገድ ጥቃት ሊፈጽሙብን የሚችሉ ኃይሎች ደጋግመው እንዲያስቡ እንነግራቸዋለን። አማራ ሲዋረድ ኢትዮጵያ ትዋረዳለች። ኦሮሞ ሲዋረድ ኢትዮጵያ ትዋረዳለች። ሶማሌ ሲዋረድ ኢትዮጵያ አፋር ሲዋረድ ኢትዮጵያ ትዋረዳለች። ማንኛውም ኢትዮጵያዊ በተዋረደው ቁጥር ኢትዮጵያ ትዋረዳለች። የአማራ ልዩ ኃይል ፖሊስና ሚኒሻ በየአካባቢው በንጹሃን አርሶ አደሮች፣ አዛውንቶች፣ ህፃናት፣ እናቶችና ነፍሰ ጡሮች ላይ የሚደረገው ኢትዮጵያዊነትን የማይገልጸው ግድያና መፈናቀል ሊቆም ይገባል። ወዲህም ተባለ ወዲያ የአማራ ልዩ ኃይል ፖሊስና ሚኒሻ መማር የሚችለውን ለማስተማር ሀገርን ለማፍረስ የተነሳውን ደግሞ ዳግም የሀገርን ታሪክ ለመድገምና ከሀገር መከላከያ ጎን በመሰለፍ የኢትዮጵያን አንድነትና ሉዓላዊነት ለማስጠበቅ የተደራጀ ኢትዮጵያዊ መከታ ኃይል ነው። የአማራ ልዩ ኃይል ፖሊስና ሚኒሻው እንዲሁም መላው የአማራ ህዝብ የሰላምን ዋጋ በማንሳት ሁሉም የኢትዮጵያ ዜጋ በአብሮነትና በመቻቻል ሀገራችን ኢትዮጵያ የምትለግሰንን መዋለ ነዋይ በመጠቀም በሰላም መኖር ይጠበቅብናል። የወቅቱ የአማራ ክልል የማይናወጥ መልእክት ነው።